ሳውቲ ኃይሎች ሳውዲ አረቢያ ከእንግሊዝና ከአሜሪካ ጋር የምትተባበር ከሆነ በቀጥታ በኢላማቸው ቀለበት እንደሚያስገቧት በጽኑ አስጠንቅቀዋታል ሐማስ በበኩሉ በእስራኤል ዋና ዋና ከተማዎች ላይ የሚሳይል ጥቃት መሰንዘሩ ተነግሯል ኢራን በአራት ግንባሮች ጦርነት ልትከፍትብኝ ነው ስትል እስራኤል ኢራንን አስጠንቅቃታለች ይህንኑ ርእሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል ከትንታኔ ዘገባው ጋር ትዕግስቱ በክ ቀለ ነኝ ሀምስተኛ ሳምንቱን በያዘው የእስራኤልና ሐማስ ጣውርነት እስከ ዛሬዋ ጀንበር መጥለቂያ ሰዓትም ከ3250 በላይ ፍልስጤማን ሕይወታቸውን አተዋል ከ7500 በላይ ደግሞ በጽኑ ቆስለዋል ንጹሐኑ ፍልስጤማያን በብዙ ሚሊዮን የሚቆጠሩቱ ሕፃናት ሴቶቹና አቅመ ደካሞቹ እያለበደላቸው ከቶም በማውቁት ነገር በረሃብ አስከፍ ያለንጋ መገረፋቸው ዛሬም ድፍን አለምን በንባ የሚያራጭ መግለጫ የታጣለት የክፉ ዘመን ክፉ ግብር ሆኖ ቀጥሏል እስራኤልም ብትሆን በዚሁ ከሐማስ ጋር በገባችበት ማባሪ አልባ ጦርነት ንጹሐን ዜጎቿ ቢሉ የጦር ኃይል አባላቶቿ በብዙ መጠን ተገድለውባታል በእርግጥ ግን ታዲያ ቁጥሩ በይፋል አልተገለጠም። በሌላም በኩል የዓለም አቀፉ ህብረተሰብ የተባበሩት መንግስታት ድርጅት ይሉት ተቋም ቢሉ የአለም መሪዋን የነይ ባዩዋ አሜሪካን ብትሆን ይህንን ያህል እልቅ ሲፈጸም በዝምታ ማለፋቸው ዛሬ ላይ ከሚጮሁለት ድምጻቸው በላይ የዚያን ጊዜው ዝምታቸው ጮሆ እንደሚሰማ ሊገባቸው አልቻለም ሐማስን ተዋጊ አንጃ በአንጃነት ከመፈረጅ ባለፈ አሸባሪ በሚል መጠራቱ በጋሃዱ የዚያ ምድር ታሪክ ላይ አንዳችለው አላመጣም ሐማስ ግን አንጃ ሳይሆን የጋዛ ሰርጥን እንዲያስተዳድር ተመርጦ የተቀመጠ አካል ነው እኛም እራባኑ ግማሽ ጎፈሬ ግማሽ ልጩ በሆነው ውሳኔያቸው ሐማስን አሸባሪ ሲሉ ፈርጀውታል ይህ ምዕራባያኑ ትልቁና ዋናው መገለጫቸው ከተባለ ደግሞ የአሸባሪ መለያና ስያሜ መለጠፍ ከዚህ ቀደም ያለፉትን የታሪክ ማደሮች ገልጦ ማየት ያስፈልጋል ምዕራባያኑ በራሳቸው መነጽር ጎልቶና ሞልቶ ያልታያቸውን ሁሉንም ባሻቸው ጊዜ አሸባሪ ማለታቸው ይታወቃል በአንድ ወቅት የሰላም ኖቬል ተሸላሚ ያደረጓቸውንና ኢትዮጵያ በአውሮፓኑ 994 ከሲሞን ፔሬዝ እና ከይስሐቅ ራቢን ጋር የሰላም አርበኛ ያሏቸውን የፍልስጤማኑን ፕሬዚደንትና የፍልስጤማኑን ነጻ አውጪ ፒኤላ ሊቀ በሙሉ መጠሪያ ስማቸው መሐመድ አብዱራህማን አብዱራኡፍ አልቁድዋ አልሁሴን ወይም ድፍን አለም በሚያውቃቸው መጠሪያቸው ያሲር አራፋት ወዲያው መለስ አድርገው አለም አቀፍ አሸባሪ ብለው ሲጠሯቸው ሀፍረቲሉንታ ወይም ሚዛናዊነታቸው ጥቂት አላገዳቸውም እነዚያ ሶስቱ ሰዎች ዛሬ በህይወት የሉም ነፍሲ ማር እንጂ ሶስቱም በዓለም አቀፍ የሰላም ኖቤል ተሸላሚ ሆነው መቅረባቸውና መቋደሳቸው አይዘነጋም ሌሎች በርካታ ማሳያዎችንም ማንሳት ይቻላል የአሸባሪ መለያ የተሰጣቸውን ከዚያ ውጪ የሐማስና የሀውቲ ኃይሎች በአሸባሪነት መፈረጃቸውም ይታወቃል ይሆንና ጥቂቶቹ ምዕራባን መንግስታት በአሸባሪነት የፈረጇቸው በተለይም የሐማስ ጉዳይ በብዙዊ ዘንድ ተቀባይነት ማጣቱ ይነገራል ሐማስ በአሸባሪነት መፈረጁን አልቀበልም በሚል ሽንጣቸው ወድረው ከተቃወሙ አካላት መካከልም የመንግስታቱ ድርጅት የእርዳታ ተቋም ኃላፊው ማርቲን ግሪፊት ይጠቀሳሉ። እኚሁ የመንግስታቱ ድርጅት ገምቱ የስራ ኃላፊ ታዲያ ከኃላፊነታቸው መልቀቃቸውም ነው ዛሬ የተሰማው። ብዙ ጊዜ በአሜሪካ ተጽዕኖ ስርናቸው የሚባልላቸው የአውሮፓና የእስያ መንግስታት አሜሪካ ይሁን ካለች ይሁን እሰየው ሲሉ ማስተጋባታቸው ይታወቃል ሐማስ ትናንት ከባለፈው ጥር ወዲህ ለመጀመሪያ ጊዜ የእስራኤልን አሽዶድን በሮኬት መደብደቡ ተነግሯል ሐማስ ትናንት ባሽዶድ ላይ ያስወነጨፋቸው ሮኬቶች ቁጥር ስምንት ሲሆን የተወነጨፉትም ከማእከላ የጋዛ ሰርጥ እንደሆነ ነው የተገለጠው አይረን እንዶም መከላከያም በጣም በርካታ ሮኬቶችን መቶ ማምከኑ ሲገለጥ ከእስራኤል ወገን ግን ስለቆሰሉትም ይሁን ስለሞቱት የተባለ የወጣ መረጃ የለም ሃማስ ለጥቃቱ ሃላፊነቱን መውሰዱን ሲገልጥ ከዝራኤል ወገን እስካሁን የተሰጠ ፍንጫ ለመኖሩ ምን የተሰማው ሃማስ ባወጣው መግለጫው ደግሞ በጋዛ ሰርጥ ያሉት አጋሮቹ ዛሬም ይሁን ወደፊት ከሰርጡ የሮኬትና የሞርታ ሮኬታር ማስወንጨፍ ብቃቱ እንዳላቸው አስታውቋል ይሁንና ግን የሐማስ የሮኬት ማስወንጨፍ ባልተጠበቀ መልኩ ከተላቪቭና ከኢየሩሳሌም ከተሞች ላይ በከፍተኛ ደረጃ መቀነሱን የኢዝራኤል ባለሥልጣናት አስታውቀዋል ሲል የዲፌንስ ኦፍ ዴሞክራሲ ዘገባ አስረግጧል በእስራኤልና በተቀረው አለም ክፍተቱ እንዲሰፋ ጥላቻና መገለሉ እንዲከፋ የአሜሪካ ቅምጥል ፖለቲከኞች ወዲያም ግን አገም ጠቀም ከዚያም ሲያልፍ የድሜ ገፍ ፖለቲከኞች ምላስ የጠለሰውን እሳት እየቆሰቆሱና እያጋጋ ተስማሙ መሆኑ ይታያል እንደ አብነት እንኳን በዚህ ወቅት በአሜሪካ ፕሬዚደንት ምርጫ መጣው መጣው እያሉ እንደ ስልጣን ዘመናቸው ሁሉ ያሻቸውን የሚያወሩት ሰው የቀድሞው ፕሬዚደንት ዶናልድ ትራምፕ ትናንት አመሻሽ ላይ በሰጡት ማብራሪያ እስራኤል የጋዛ ሰርጥን በቦምብ መደብደቧ ትልቅ ስህተት ነው ማለታቸው ተሰምቷል ዛሬን ይህንን ያሉት ትራምፕ ታዲያ የዛሬን አርገውና ያኔ በአሜሪካ ምርጫ ወቅት ባይደን በተመረጡበት አጋጣሚ የሪፐብሊከን ፓርቲውና የእስራኤል ሁነኛ ወዳጅ ትራምፕ ስልጣናቸውን እንዳይለቁ ኢዝራኤላውያኑ በይሁዳና በሰማሪያ ከተሞች ለጸሎት የከተቱበት ጊዜ አይረሳም ከዚያም ውጪ ትራምፕ በሃይታውስ ቤተ መንግሥት ሳሉ ለወዳጃቸው እስራኤል የኢየሩሳሌምን ከተማ በዋና ከተማነት የጎላን ኮረብታማ ስፍራዎችን ደግሞ በዘላለማዊ ይዞታነት መስጠታቸውም ይታወቃል ዛሬ ግን ሲቃሉ ከሚሶቹ ሞገደኛ ከፊሎቹ ደግሞ አወዛጋቢ የሚሏቸው ዶናልድ ትራምፕ ኢዝራኤል በሃማስ ላይ የወሰደችው እርምጃ ልክ ነው ግን ደግሞ እርምጃ ከኑግ የተገኘሽ መጫብረሽቶ መሆኑ አስከፍቶናል ነው ያሉት ትራምፕ ወደ ልቦናቸው የተመለሱ በሚመስልባቸው ንግግራቸውም ወዲያው ደግሞ ኢዝራኤል በጋዛ ሰርጥ የምትፈጽመው የቦምብ ጥቃት የሀገሪቱን ክብር የሚጎዳም ነው ነው ያሉት ትራምፕ ይህንን የተናገሩት ከኢዝራኤሉ ሀየውን ጋር በነበራቸው ሰፊ ቃለመልልስ ነው ትራምፕ በማጠቃለያ ንግግራቸውም ኢዝራኤል ብዙ ወዳጆቿን እያጣች ነው ቶሎ ብላ ስራዋን አጠናቃ መውጣት ብልህነት ነው ሲሉ መክረዋል ሰሞኑን የጋዛ ሰርጥን ጉዳይ በተመለከተውና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በመከረ ውሳኔ ባለው ሀሳቡ ዙሪያ በተለይም አሜሪካ ድምፅ ከመስጠት መቆጠቧ በኢዝራኤል መሪዎች ዘንድ ቀን ሲጥል ወዳጅ ይጥላልን አስተርቷል ይህ አሜሪካ ዝምታ ቀድሞ አለኋለሁ የሚል መላሶ ታጥፎ መሰብሰቡ በአይሁዳዊቱ ሀገር ፖለቲከኞች ዘንድ ሌላ አሜሪካ የተፈጠረችን ያህል አድርጓታል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ በጉዳዩ ዙሪያ ዛሬ በሰጡት መግለጫም ዋሽንግተን በዚያ የተኩስ አቁም ሀሳብ ዙሪያ ድምፅን በድምፅ የመሻር መብቷን ያለመጠቀሟ የሚያመለክተው የኋሊት ማፈግፈጓን ከእስራኤል ጎን መነጠሏን ነው ሲሉ ያሳያል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰሞኑ ፉከራቸው አሜሪካ ረዳችን ተዎችን በጋዛ ጥራፋና አካባቢው ለመግባት ቆርጠን መቆማችን ሊታወቅ እንወዳለን ማለታቸው አይዘነጋም በዚሁ የአሜሪካ አቋም እርርትከ ን ያሉት ኔታንያሁ ወደ አሜሪካ ለውይይት ይሄዳል የተባለውን የሀገራቸውን የልዑካን ቡድን እግሩን እንዳነሳ መከልከላቸውን የሚድል ስት ሞኒተር ዘገባ አስረዳል በጋዛ ሰርጥ የተደረገው ጦርነትና ጥቃት ሁሉ የመካከለኛውን ምስራቅ ቀጠናን ለአመታት የሚያውክ ነው ሲሉ የኢዝራኤሉ የመከላከያ ሚኒስትር ዮአፍ ጋላንት አስታውቀዋል ጋላንት ከአሜሪካ ባለስልጣናት ጋር በጦርነቱ ዙሪያ ለመምከር ወደ አሜሪካ መጓዛቸውም ነው የተነገረው ጋላንት ይህንን የነገሯቸው ለአሜሪካው ብሔራዊ ጸጥታ አማካሪ ጄክ ሱሊቨን ነው የዝራኤሉ የመከላከያ የጠቅላይ ሚኒስትር እንዳሉት የተያዘው ጦርነት የሚያበቃበት መንገድ የእስራኤል ሉአላይነት የሚጎዳ ሊሆን ይችላል ነው ያሉት በዚህ ወቅት ከአሜሪካ ጀምሮ የበርካታ ዓለም ሀገራት መንግስታት የፍልስጤምን እንደ ሀገር የመመስረት አጀንዳ ወስደው እያዳበሩና አንዳንዶቹም ያለ ሁለት ሀገርነት ወይም ዘቺው ስቴት ሶሉሽን በስተቀር ዘላቂ መፍትሄ የለም በሚል ድምጻቸውን ሲያሰሙ ይደመጣል ፍልስጤም እንደ ሀገር የምትመሰረት ከሆነ ደግሞ በቀጥታ የኢየሩሳሌምን ከተማ በዋና ከተማነት የመያዟ ነገር ሳይታለም የተፈታ ነው ከተማ ጉዳይ ደግሞ ለእስራኤላውያኑ አኝከው ሊውጡ የማይታሰብ ባለ ፊት ሰይፍ ነው እስራኤል በኢየሩሳሌም ወይም ጀሩዣላም ይሏታል እነሱ የጥንታዊ ባለቤትነቷን ስታሳይ ወደ ኋለኞቹ ዘመናት 5784 ዓመታትን ገልጣ አስነብባለች ፍልስጤማኑን በበኩላቸው የአላቅሳን መስጊድና ዳመፍሮክን ለጥንታዊ ባለይዞታነታቸው በእማኝነት እያጣቀሱ ያስነብቡታል አንኪያስ ታዲያ የሁለቱን ወገኖች በኢየሩሳሌም ምድር የባለቤትነት ጉዳይ ፍትሐዊ ፍርድ ከስጋ ለባሹ ሰው እንደማይገኝ ግልጥ ሆኗል አሻር ቀላው ሳት ዛሬ ባወጣው መረጃው ደግሞ እጅጉን ልብ ሰባሪ የሆነ የጋዛ ሰርጥ ህፃናት ሰቆቃ አሳይቷል በጋዛ ሰርጥ የተራቡት ሕፃናት የለሱት የቀምሱትን አተውና ግራ ገብቷቸው የማያውቋቸውን እጽዋት መብላታቸውን ገልጦ አሳይቷል ማይቷናት ወይዘሮ ማርያም አልአታር የእምባቸው ጥቅልካይ ናቸው ዱብ ዱብ እያለ እንዲህ አሉ በህይወት ዘመናችን በጣም አስቸጋሪ ዘመናትን አልፈናል ከባድ የጦርነት ጊዜዎችንም አሳልፈናል እስከ ዛሬ ድረስ ግን የኪቦዛን ቅጠል በልተናናው ቀምነ ያሉት ኪቦዛ ማለት በአረብኛው ሲሆን ለምግብነት የሚውል ቀርቶ የሚታሰብም እንዳልሆነ ይነገርለታል እኒሆ አዛውን ታዲያ ልጆቼ ዳቦ መብላት ፈለግን አሉኝ ልቤ ተሰበረ እንኳንስ ዳቦ ይቅርና የዚያን የኪቦዛ ቅጠልም ቢሆን ከጥቂት ቀናት በኋላ ልናገኘው አንችልም ሲሉ ምባቸውን ረጭተዋል በኢዝራኤልና በሐማስ መካከል ያለው ጦርነት ሌላ ጦርነት እየወለደ መሆኑ ተናግሯል ኤል በአራት ግንባሮች ኢራን ጦርነት ልትከፍ ትብኝ ተዘጋጅታለች ስትል አስጠንቅቃለች። አራቱ ግንባሮች ደግሞ ከጋዛ ሰርጥ ውጭ መሆናቸው ነው እንደ እስራኤል መንግስት ማብራሪያ ኢራን እየሰነቀችና እያስታጠቀች በሊባኖስ በሶሪያ በየመንና በኢራቅ ያስደፈጠቻቸው ኃይሎች ለእስራኤል ጥፋት ላጲስ ሆነው በራሷ በኢራን እጆች የተያዙ ናቸው ስትል እስራኤል ኢራንን አስጠንቅቃታለች ይህ በንዴህ እንዳለ አሜሪካና እንግሊዝ በሀውቲዎች ላይ የሚፈጽሙትን ጥቃት ደግፋ የምትቆም ከሆነ ሳውዲ አረቢያን አርገን የእሳት አባላችን ይበላታል ሲሉ ዛሬ ለሪ ጥብቅ ማስጠንቀቂያ ሰጥተዋት አላ እኛ አኒያ የየመን ሀውቴዎችና ሳውድ አረቢያ ከሚነገረውን በላይ በተገቢው ይተዋወቃሉ የሚባለው ሀውቴዎች በሳውድ አረቢያ በሚመራው የተባበሩት አረብ እምሬትና ግብፅን በውስጥ ታዋቂነት አሜሪካን በፊት አውራሪነት ባስቀደመው ጥምረታቸው ለቀድሞው የየመን ፕሬዚደንት ማንሱር ሃዲ መንግስት ወግነው በቆሙበት ለአመታት የዘለቀ ጦርነት ሳውዲ አረቢያን አሰነቷን አስጨርሰውና እንደ ሸንኮራ የመጠጡ የተጫወቱባት ኃይሎች ናቸው ሀውቴዎች ጦረኛ ናቸው ለዚያው ምድር ነግሰው ተራብን ተጠማንን የማያውቁ ቀድሞው ነገር ዛሬ ላይም ከ6 እስከ ሺ የሚጠጋ ሰራዊት ያላቸው መሆኑም ይነገራል ለወትሮውም የወጋ ቢረሳ የተወጋይ ረሳ ምነውና ቁስል ውሃዘናቸው ልህ ቢሉ የበቀል ስሜታቸዋል በረደም እናም ከሳውድ አረቢያ የሚጠብቁት ጥቂት ነገር ብቻ ነው አሁን ሳውድ አረቢያ እንደ ቀደመው ዘመን ከእንግሊዝና አሜሪካ ጋር ተለጥፋ ካዩት ወዮላት ሪያድ የሀውቴዎች የጦርነት ነጋሪት ሊጎሰምባት መሆኑን በገልጥ ነግረዋታል ትንታኔ ዘገባውን ስናዘጋጅ በዋቢነት ኒው ማክስ ወልድን ዴይሊ ኮላርን ጀፓን ታይምስን ጄሩሳሌም ፓውስትና ኒውስዊክን ተጠቅመናል